የስራና ክህሎት ሚኒስቴርና የግብርና ሚኒስቴር በቅንጅት ለሚሰሯቸው ስራዎች የጋራ እቅድ ትግበራ ስምምነት ተፈራርመዋል። የስራና ክህሎት ሚኒስትሯ ሙፈሪያት ካሚልና የግብርና ሚኒስትሩ ኡመር ሁሴን ስምምነቱን ፈርመውታል። በገበያ ጥናት፣ በግብርና ቴክኖሎጂና የክህሎት ስልጠና፣ በግብርና ስራዎች የሙያ ላይ ደህንነትና ጤንነት ላይ በጋራ ለመስራት የሚያስችል ስምምነት መፈረሙን የስራና ክህሎት ሚኒስትሯ ገልጸዋል። በተለይም የግብርናውን ሴክተር በቴክኖሎጂ የተደገፈና በእውቀት ላይ የሚሰራ የሰው ኃይል እንዲኖር ለማድረግ ሚኒስቴሩ ትኩረት ሰጥቶ እንደሚሰራ ተናግረዋል። በተለይ በግብርናው መስክ የስራ ፈጣሪነት አስተሳሰብ እንዲጎለብትና የግብርናው ስራ በቴክኖሎጂ የታገዘ እንዲሆንም ስምምነቱ ትልቅ አቅም ይሆናል ብለዋል። በክህሎት ልማት ዘርፉ በቴክኖሎጂ በስራ እድል ፈጠራ እንዲሁም በስራ ፈጣሪነት አስተሳሰብ በግብርናው መስክ እና በስራ ላይ ደህንነትና ጤንነት ላይ የሚሰሩ አራት መሰረታዊ ምሰሶዎች ላይ መሰረት ያደረገ ስራ ነው ለመስራት የተዘጋጀ ነው። የግብርናን ፍላጎት ለማገልገል ነው ማለት ነው። በእኛ በኩል ዝግጁነታችንን ያረጋገጥ ነው። የግብርና ሚኒስትሩ ኡመር ሁሴን በበኩላቸው ስምምነቱ በግብርናው ሴክተር ያሉትን ችግሮች ለመፍታት ትልቅ ፋይዳ የሚኖረው መሆኑን ተናግረዋል። በግብርናው ዘርፍ በቴክኖሎጂና በክህሎት የዳበረ ባለሙያ እንዲኖር ከስራና ክህሎት ሚኒስቴር ጋር ለመስራት ስምምነት መደረሱ ለዘርፉ ከፍተኛ ጠቀሜታ ያለው መሆኑንም ገልጸዋል። የግብርናውን ሴክተር በቴክኖሎጂ ለመደገፍ እየተደረገ ያለውን ጥረት ለማገዝም ወሳኝ ስለመሆኑ አብራርተዋል። እንደ ስንዴና ሌሎች ፕሮዳክቶች ማሳካት የምንችለው እነኚህ ነገሮች አትሊስት ከዛ ውስጥ ደግሞ የቴክኒክ ብቃቱ ተሟልቶ ሲገኝ ነው። ግብርናን እስካሁን በመራንበት መንገድ ከዚህ በላይ እያደገ ያለውን ህብረተሰብ ሊመግብ በሚችል ደረጃ ማስኬድ በጣም እየከበደ ነው የሚሄደው። ምክንያቱም የሚፈልገው ሙያ እና የሚፈልገው ቴክኖሎጂ እየተወሳሰበ ነው የሚሄደው። ለዚህ ውስብስብ እና እንደ ሀገር ካለንበት ሁኔታ አንጻርም ያለውን ፍላጎት ለማሟላት አቅርቦቱ ከፍ ማለት መቻል አለበት። ለዛ ደግሞ ሙያዊ ድጋፉ ያስፈልጋል።